እንዴት ናችሁ? መዓዛ ነኝ ከባህሌቲው። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ዳቦ እንጋግራለን። ምን አይነት ዳቦ ፈልጌ ነው እኔ እንቁጡ በዛ ያለ በፈለግነው ነገር ዳቦ በሻይም ቢሆን በፉል እንደዚህ በሆነ ነገር ለመብላት እንደ እንጀራ የሚመች ቆንጆ ዳቦ እንጋግራለን። በጾም ወቅት ሲሆን ደግሞ ቤታችን ስንጋግር የበለጠ ደስ ይላል። ለምን ወተት እንቁላል አለው ምናምን ይያል ለመግዛት ብዙ እንቸገራለን በጾም ወቅት ማለት ነው። ዛሬ ደግሞ ወደኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ ያደረጋችሁ የደወሉ ምልክት እየተጫናችሁ ኦል የሚለውንም እየተጫናችሁ የመለቃቸው ሁሉም ቪዲዮዎች እንዲደርሷችሁ ቤተሰብ ሁኑ። አሁን ወደ ቪዲዮ። እሺ መጀመሪያ እርሾ ጨምራለሁ። አንድ ከግማሽ ማንኪያ እርሾ ጨምራለሁ። ስኳር ደግሞ አክቲቬት እንዲያደርግልን አንድ የሾርባ ማንኪያ ጨምራለሁ። ውሃ እንጨምራለን። ለሰስ ያለ ቅዝቃዜውን የለቀቀ እንደሚሰራ ትንሽ እናየዋለን። እርሾአችን እንደሚሰራ ካረጋገጥን በኋላ ትንሽ ወይራ ዘይት ጨምራለሁ። ጥቁር ቅመም ጨምራለሁ። 8 ኩባያ ነጭ ዱቄት ጨምራለሁ ማለት ነው። ከዛ ጨው ጨምራለሁ አንድ የሻይ ማንኪያ። ውሃውን ለክቼ ነው የምጠቀመው። 500 ml ነው ያለኝ። 100 ml መጀመሪያ ጨምሬዋለሁ። አሁን ደግሞ 100ውን ጀምርና ጠብ ጠብ እያደረግን እናሻለን ማለት ነው። ለ8 ኩባያ ዱቄት 800 ml ውሃ ነው ያደረኩት። ላላ አርጌዋለሁ ማለት ነው። ላላ አርጌዋለሁ። ሊጡን በዛ አርጌ ቁጭ አረግና ወፈር ማድረግ ፈልጌ ነው እንደዛ ያረኩት። ደግሞ ሊጥ ሲቦካ ደግሞ ትንሽ ጠንከር ማለት ባህሪ ይኖረዋል አይደለ? እንደዚህ እጃችን ላይ ያዝ የሚያረግ ሊጥ በጣም ደግሞ ቀጭን አይደለም። ይሄ አያችሁት? እናረጋለን። ከዛ ትንሽ ዘይት እናረግና 1-2 ሰዓት የሚሆን ሞቅ ያለ ቦታ ቁጭ አረጋለሁ ማለት ነው። በጣም ቀጭን አይደለም። ሲቦካ ጠንከር ይላል ደግሞ። እሺ 2 ሰዓት ተኩል አካባቢ ሆኖታል እና እንደምታዩት ሞልቶ በቃ ወደዚህ ፈሰስ ብሎ ነገር ነው ያገኘሁት። በጣም ተነስቶ ማለት ነው። ሙቀት ቦታ ላይ ነበር ያስቀመጥኩት። አሁን እናዘጋጃለን ማለት ነው ለማብሰል። እሺ አሁን ምንድነው ማረገው? በምጣድ እንጋግሩ ከሆነ ችግር የለውም። ያው ዝም ብለን ምጣዳችን አስመታን መጋገር ነው። እኔ ለዛሬ ኦቨን ውስጥ ስለምጋግር እንደዚህ ያደርግና ይሄኛውን ወረቀቱን ስንጠቀም በጣም ቆንጆ ያደርገዋል። ከስር በጣም ደስ የሚል ነው የሚሆነው። ያው እንደምታውቁት እንደዚህ ይሄ ወረቀት ከሌለን ዘይት እንደዚህ ከስር አድርገን ኦቨን መጋገር ከፈለጋችሁ ማድረግ እንችላለን። ወይም ደግሞ ያው በምጣድ ነው አድርገን የሚጋገረው እንደዛ ማድረግ እንችላለን ማለት ነው። እንደዚህ ያደርጋለሁ። ከዛ
ዘይት ያስነካው እጄን ላላ ያለ ስለሆነ ላላ ማለቱን የፈለኩት ያው ንፍት እንዲል በደንብ እጃችንን እንዳይነካን ማለት ብዙ እንዳይጣበቅ ዘይት እናረግበታለን። ከዛ እንደዚህ ሊለያዩ ይችላሉ ሳይዛቸውን ያው በግምት ነው የማደርገው፣ ግን ብዙ ችግር የለውም ማለት ነው። ለቤታችን ነው አይደል? እዚህ ያደረኩኝ አደርጋለሁ ማለት ነው። ያው አሁን በጾም ጊዜ ሲኖር ጥሩ ነው። የልጅ ቤት ደግሞ እነዚህ በጣም ነው የሚወደዱት አይደል? እንዳይነካኩብን ራቅ ራቅ እናደርጋቸዋለን። ከፈለጋችሁ ጠፍጠፍ አድርጋችሁ ክብ ማድረግ ትችላላችሁ። ዘይቱንም አትጥሉት፣ ከለሩንም ያሳምርልናል። ዳቦ ያው ነጣ ነጣ ይላል አይደለ? ዘይት ካላገኘው ያው እንደዚህ እናደርግና ደግሞ እናየዋለን ሲወጣ ማለት ነው። ያው ዳቦ እንደዚህ ሆኖ ወጥቷል። በ350 ፋራናይት ለ50 ደቂቃ ነው ያበሰልኩት። ቅዝቅዝ ሲል ደግሞ ቆርሰን እናየዋለን። ያው ይሄንን ይመስላል እንደምታዩት። እንደነገርኳችሁ የፈለኩት ወፈር ያለ እንቡጡ ተለቅ ያለ ዳቦ አገር ቤት ካልሆነ እንደዚህ እንቡጡ ተለቅ ያለ ዳቦ አይገኝም አይደለ? ያው ቤታችን ጢብኛ እንደማለት ነው። ይሄም ያው በኦቨን ስለተጋገረ የፈረንጅ መሰለ እንጂ እዩት። አሁን ይሄ መብያ ይሆናል ማለት ነው። እንደ እንጀራ ራሱ የሆነ ነገር መብላት እንችላለን። የዛሬው ቪዲዮ ይህንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ከመውጣታችሁ በፊት ቪዲዮን ከወደዳችሁት ላይክ ማድረግ እንዳትረሱ። መልካም ጊዜ። ቻው።